በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሙሴና የእስራኤላውያን ጸሎት። በዚያም ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሎአልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነውም አለው። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባሕር ጣላቸው። የተመረጡ ሦስተኞች በኤርትራ ባሕር ሰጠሙ፣ ቀላያትም ከደኗቸው። ወደ ባሕር ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ። በክብርህም ብዛት የተነሱብህን አጠፋ። ቁጣህን ሰደድክ፣ እንደ ገለባም በላቸው። በአፍንጫ እስትንፋስ ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባሕር ውስጥ ረጋ። ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴም ትጠግባቸዋለች፣ ሰይፌንም እመዝዛለሁ፣ እጄም ታጠፋቸዋለች አለ። ነፋስህን አነፈስክ፣ ባሕርን ከደናቸው። በኃይለኞች ውኆችም እንደ አረር ሰጠሙ። አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራ ጽድቅንም የምታደርግ በቅድስና የከበረ እንደ አንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነት የተቤዥካቸውን ሕዝብህን መራ። በኃይል ወደ ቅዱስ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡም፣ በፍልስጢም የሚኖሩትም ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብን ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብ እስኪያልፍ ድረስ የተቤዥከውን ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሉ። አቤቱ አንተ ታስገባቸዋለህ፣ በርስት ተራራም ትተክላቸዋለህ። አቤቱ ለማደሪያ ባደረግከው ስፍራ፣ አቤቱ እጆች ባዘጋጁት መቅደስ። እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል። የፈርዖን ፈረሶች ከሰረገሎቹ ከፈረሰኞቹም ጋር ወደ ባሕር ገቡ። እግዚአብሔርም የባሕሩን ውኆች መለሰባቸው። የእስራኤል ልጆች ግን በባሕሩ መካከል በየብሱ ሄዱ። የአሮን እህት ነቢይቱ ማርያምም ከበሮ በእጆቿ ወሰደች። ሴቶቹም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሎአልና ለእግዚአብሔር ዘምሩ። ፈረሱንና ፈረሰኛውን በባሕር ጣለ። የሙሴ ጸሎት። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈስሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ የእግዚአብሔርን ስም እጠራለሁና። ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ሥራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነርሱ ረከሱ፣ ልጆቹም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቆሮ ብልሃተኛም ያልሆነ ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህ? የገዛ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸትን በሞላበት ውድማ አገኘው። ከበበው ተጠነቀቀለትም፣ እንደ ዐይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ
በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። ከዓለትም ድንጋይ በሚገኝ ማር፣ ከጭንጫውም ድንጋይ በሚገኝ ዘይት አጠበው። የላሙንም ቅቤ የመንጋውንም ወተት ከጠቦት ስብ ጋር፣ የባሳንንም አውራ በግ ፍየሉንም ከስንዴ እሸት ጋር በላ። ከወይኑም ደም ያለውን ጠጅ ጠጣ። ይሹሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎች አማልክት አስቀኑት፣ በርኩሰታቸውም አስቈጡት። እግዚአብሔር ላልሆኑ አጋንንት፣ ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰዉ። የወለደህን አምላክ ተውክ፣ ያሳደገህን እግዚአብሔርን ረሳ። ወንዶችና ሴቶች ልጆችም ስላስቈጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለው። ጠማማ ትውልድ፣ ያልታመኑም ልጆች ናቸው። አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቈጡኝ። እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውል ሕዝብ አስቈጣቸዋለሁ። እሳት ከቁጣዬ ትነድዳለችና እስከ ሲኦል ድረስ ታቃጥላለች። ምድርንም ከፍሬዋ ጋር ትበላለች፣ የተራሮችን መሠረት ታነድዳለች። መከራን እጨምርባቸዋለሁ፣ በፍላጾቼም እወጋቸዋለሁ። በራብ በንዳድ ይጠፋሉ፣ በንዳድና በመከራ ጥፋት ያልቃሉ። የአራዊትን ጥርስ የምድርንም እባብ መርዝ እሰድድባቸዋለሁ። ጎልማሳውን ከድንግል ሕፃኑንም ከሽማግሌ ጋር በሜዳ ሰይፍ በቤቱም ውስጥ ድንጋጤ ያጠፋቸዋል። እበትናቸዋለሁ አልሁ፣ ከሰዎች መካከል መታሰቢያቸውን አጠፋለሁ። ነገር ግን ጠላቶቻቸው እንዳይታበዩ እጃችን ከፍ ከፍ አለች እንጂ እግዚአብሔር ይህን ሁሉ አላደረገም እንዳይሉ ስለ ጠላቱ ቁጣ ፈራው። ምክር ያጡ ሕዝብ ናቸው፣ ማስተዋልም የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበረ፣ ፍጻሜያቸውንም ያስቡ ነበረ። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው አንድ ሰው እንዴት ሺህን ያሳድድ ነበር? ሁለቱሳ እንዴት 10,000 ያሸሹ ነበረ? አምላካችን እንደ አማልክቶቻቸው አይደለም፣ ጠላቶቻችንም ሰነፎች ናቸው። ዐይናቸውም ከሰዶም ወይን ከገሞራም እርሻ ነው። ፍሬያቸው ሐሞት ነው፣ ዘለላውም መራራ ነው። የወይን ጠጃቸው የእባብ መርዝ የእፉኝትም ሥራይ ነው። ይህ በእኔ ዘንድ ተጠብቆ የለምን? በመዝገቤስ የታተመ አይደለምን? የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናልና። እግራቸው ሲሰናከል በቀልና ፍርድ የእኔ ነው። ኃይላቸውም እንደ ደከመ የተዘጋ የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። እርሱም ይላል፣ አማልክቶቻቸው የት ናቸው? ይታመኑባቸው የነበሩት አማልክት የመሥዋዕታቸውን ስብ የበሉ የመጠጥ ቁርባናቸውንም የወይን ጠጅ የጠጡ እነርሱ ይነሱ ይርዷችሁ፣ መጠጊያም ይሁኑላችሁ። አሁንም እኔ ብቻዬን እኔ እንደሆን ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንም አለው፣ እኔ እመታለሁ እፈውስም አለው። ከእጄም የሚያድን የለም። እጄን ወደ ሰማይ እዘረጋለሁና እንዲህም እላለሁ፣ ለዘላለም እኔ ሕያው ነኝና የሚንቦገቦግ ሰይፌን እስለዋለሁ። እጄም ፍርድን ትይዛለች፣ ጠላቶቼንም እበቀላለሁ። ለሚጠሉኝም ፍዳቸውን እከፍላለሁ። ከተወጉት ከተማረኩትም ደም ፍላጾቼን በደም አሰክራለሁ። ከጠላት አለቆችም ራስ ሰይፌ ሥጋ ይበላል። የባሪያዎቹን ደም ይበቀላልና ጠላቶቹንም ይበቀላቸዋልና ምድሪቱንና ሕዝቡን ይክሳልና። እናንተ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ። የሳሙኤል እናት የሐና ጸሎት። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣
በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና እግዚአብሔርም ሥራውን የሚመዝን ነውና። ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ 7 ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳኑን እግር ይጠብቃል። ኀጣን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቅቃሉ፣ በሰማይም ያንጐደጕድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። የምናሴ ጸሎት። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ። በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው። ወደ መንግሥቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ። የነቢዩ የኢሳይያስ ጸሎት። በዚያም ቀን ይህ ቅኔ በይሁዳ ምድር ይዘመራል። የጸናች ከተማ አለችን፣ ለቅጥርና ለምሽግ መድኃኒትን ያኖርባታል። እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ። በከፍታ የሚኖሩትን ሰዎች ዝቅ ያደርጋል፣ ከፍ ያለችውን ከተማ ያዋርዳል። እስከ መሬትም ድረስ ያዋርዳታል፣ እስከ አፈርም ድረስ ይጥላታል። እግር የድሃ እግርም የችግረኛም አረጋገጥ ትረግጣታለች። የጻድቃን መንገድ ቅን ናት። አንተ ቅን ይሆንክ የጻድቃንን መንገድ ታቀናለህ። አቤቱ በፍርድ መንገድ ተስፋ አድርገንሃል። ስምህም መታሰቢያህም የነፍሳችን ምኞት ነው። ፍርድህን በምድር ባደረግክ ጊዜ በዓለም የሚኖሩ ጽድቅን ይማራሉና። ነፍሴ በሌሊት ትናፍቃለች፣ መንፈሴም በውስጤ ወደ አንተ ትገሰግሳለች። ለኀጢአተኛ ሞገስ ቢደረግለት ጽድቅን አይማርም። በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም። አቤቱ እጅ ከፍ ከፍ አለች አላዩምም። ነገር ግን በሕዝብ ላይ ያለህን ቅናት አይተው ያፍራሉ። እሳትም ጠላቶችህን ትበላለች። አቤቱ ሥራችንን ሁሉ ሠርተህልናልና ሰላምን ትሰጠናለህ። አቤቱ አምላካችን ሆይ ከአንተ በቀር ሌሎች ጌቶች ገዝተውናል። ነገር ግን በአንተ ብቻ ስምህን እናስባለን። እነርሱም ሞተዋል፣ በሕይወት አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጐብኝታቸዋል፣ አጥፍትሃቸውማል። መታሰቢያቸውንም ሁሉ ምን ምን አድርግሃል? ሕዝብህን አበዛህ፣ አቤቱ ሕዝብህን አበዛህ። አንተም ተከበርክ፣ የአገሪቱንም ዳርቻ ሁሉ አሰፋ። አቤቱ በመከራ ጊዜ ፈለግሁ፣ በገሰስካቸውም ጊዜ ልመናቸውን ወደ አንተ አፈሰሱ። የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅና በምጥ እንደምትጮህ አቤቱ እንዲሁ በፊትህ ሆነናል። እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ሆነናል። በምድርም ደህንነት አላደረግንም። በዓለምም የሚኖሩ ይወድቃሉ፣ ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድረ በዳ የምትኖሩ ሆይ ጠል የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም። ሕዝቤ ሆይ ና ወደ ቤት ግባ፣ ደጅን በኋላ ዝጋ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩት ላይ
በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም። የይሁዳ ንጉሥ የሕዝቅያስ ጸሎት። እኔ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ጐደለብኛል። ደግሞም በሕያዋን ምድር እግዚአብሔርን አላይም፣ በዓለምም ከሚኖሩ ጋር ሰውን እንግዲህ አልመለከትም አልሁ። ማደሪያዬ ተነቀለች፣ እንደ እረኛ ድንኳንም ከእኔ ዘንድ ተወገደች። ሕይወቴንም እንደ ሸማኔ ጠቀለልሁ፣ እርሱም ከመጠቅለያው ይቈርጠኛል። ከማለዳ ጀምሮ እስከ ማታ ድረስ ታጠፋኛለህ። እስኪነጋ ድረስ ቆይቼ ነበረ። እርሱ እንደ አንበሳ አጥንቶቼን ሁሉ ሰበረ። ከማለዳ ጀምሮ እስከ ማታ ድረስ ታጠፋኛለህ። እንደ ጨረባና እንደ ሽመላ ተንጫጫው፣ እንደ ርግብም አጉረመረም። ዐይኖቼ ወደ ላይ ከማየት ደከሙ። ጌታ ሆይ ተጨንቄያለሁና መከታ ሁነኝ። ምን እላለሁ? እርሱ ተናግሮኛል፣ እርሱ ራሱም ይህን አድርጓል። በዘመኔ ሁሉ ስለ ነፍሴ ምሬት ቀስ ብዬ እሄዳለሁ። ጌታ ሆይ በዚህ ነገሮች ሰዎች በሕይወት ይኖራሉ። በዚህም ሁሉ የመንፈሴ ሕይወት ነው። አንተም ፈወስከኝ፣ ወደ ሕይወት መለስከኝ። እነሆ ታላቅ ምሬት ለደህንነቴ ሆነ። አንተም ነፍሴን ከጥፋት ጉድጓድ አዳንካት፣ ኀጢአቴንም ሁሉ ወደ ኋላ ጣልክ። ሲኦል አያመሰግንህምና ሞትም አያከብርህምና ወደ ጉድጓድ የሚወርዱ እውነትህን ተስፋ አያደርጉም። እኔ ዛሬ እንደማደርግ ሕያዋን እነርሱ ያመሰግኑሃል። አባት ለልጆቹ እውነትህን ያስታውቃል፣ እግዚአብሔር ያድነኛል። ስለዚህ በዕድሜያችን ዘመን ሁሉ በእግዚአብሔር ቤት ቅኔዎችን አውታር ባለው ዕቃ እንዘምራለን። የአዛርያ ምስጋና። የአባቶቻችን አምላክ እግዚአብሔር ይክበር፣ ስምህም ለዘላለም የተመሰገነና የከበረ ነው። ባመጣህብን ነገር ሁሉ አንተ ጻድቅ ነህና፣ ሥራ ሁሉ የታመነ ነው። ሥርዓትህም ሁሉ የቀና ነው፣ ፍርድህም ሁሉ እውነት ነው። ባደረግክብን ነገር ሁሉ ፍትሕ ርትዕ አደረግ። በከበረች በአባቶቻችን አገር በቅድስት ኢየሩሳሌምም በእውነተኛ ፍርድ ስለ ኀጢአታችን ይህን ሁሉ መከራ አምጥተህብናልና የተውንህ እኛ በድለናል ስተናልና በሁሉ በደልን። መልካም ይሆንልን ዘንድ እንዳዘዝከን ሕግህን አልጠበቅንም፣ ትእዛዝህንም አላደረግንም። ያመጣህብንና ያደረግክብንን ሁሉ በእውነተኛ ፍርድ አደረግክብን። ከአንተ ፈጽሞ በራቁ ኀጢአተኞችና ወንጀለኞች በሚሆኑ በጠላቶቻችን እጅ ጣልከን። ከሰው ሁሉ ዓመፀኛና ክፉ በሆነ ንጉሥም እጅ አሳልፈ ጣልከን። አሁንም አፋችንን እንከፍት ዘንድ አግባባችን አይደለም። ለሚፈሩህ አገልጋዮችህ ኀፍረትና ማሽሟጠጫ ሆንባቸው። ስለ ስምህ ብለህ ፈጽመ አሳልፈህ አትስጠን። ቃል ኪዳንህንም አትለውጥብን፣ ይቅርታህንም አታርቅብን። ስለ ወዳጅህ ስለ አብርሃም፣ ስለ ባለሟል ስለ ይስሐቅ፣ ስለ ቅዱሱ ስለ እስራኤል ዘራቸውን እንደ ሰማይ ኮከብ በባሕር ዳር እንዳለ አሸዋም ታበዛላቸው ዘንድ ስለ ሰጠሃቸው ስለ እነዚህ እነርሱ ከሕዝብ ሁሉ ጥቂቶች ነበሩና ስለ ኀጢአታችን በሀገሩ ሁሉ ዛሬ የተዋረድን ሆን። በዚህ ወራት አለቃ የለም፣ ነቢይም የለም፣ ንጉሥም የለም፣ ቁርባንም መሥዋዕትም ዕጣንም የሚያጥኑበት የለም። ይቅርታህን ያገኙ ዘንድ በፊትህ ፍሬ የሚያፈሩበትም አገር የለም። በየዋህ ልብና በቀና መንፈስ ተቀበልን እንጂ እንደ ጊደሮችና ላሞች እንደ ሰቡ ብዙ በጎችም መሥዋዕታችን ዛሬ በፊትህ እንደዚያ ይሁን። በአንተም ዘንድ ፍጹም ይሁን። ያመኑብህ ሁሉ እንዳያፍሩ አሁንም በፍጹም ልባችን እንከተልሃለን፣ እንፈራሃለንም፣ ፊትህንም እንፈልጋለን። አታሳፍረን፣ ነገር ግን እንደ ቸርነትህና እንደ ይቅርታ ብዛት አድርግልን፣ በተአምራትህም አድነን። አቤቱ ለስምህ ምስጋናን ስጥ። አገልጋዮችህን ሥቃይ ያሳዩአቸው ሁሉ ይፈሩ፣ በቅሚያቸውም ሁሉ ይፈሩ፣ ኃይላቸውም ይድከም። አንተ እግዚአብሔር ብቻህን አምላክ በዓለሙ ሁሉና በሀገሩም ሁሉ
የተመሰገንክ እንደሆንክ ይወቁ። የሦስቱ ልጆች ጸሎት። የአባቶቻችን አምላክ እግዚአብሔር ይመስገን፣ እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለ ነው። የጌትነቱ ቅዱስ ስምም ይክበር ይመስገን፣ እርሱ የተመሰገነ ነው። በዓለሙም ሁሉ ከፍ ከፍ ያለ ነው። በምትመሰገንበት ቅዱስ ቦታ አንተ የከበርክ ነህ። አንተ ለዘላለም የተመሰገንክና የከበርክ ነህ። በኪሩቤል ላይ ሆነ ጥልቆችን የምታይ አንተ የከበርክ ነህ። አንተ ለዘላለም የተመሰገንክና ከፍ ከፍ ያልክ ነህ። በጌትነትህም ዙፋን አንተ የከበርክ ነህ። አንተ ለዘላለም የተመሰገንክ ነህ፣ የከበርክም ነህ። ከሰማዮች በላይ የተመሰገንክ ነህ። አንተ ለዘላለሙ ፈጽመ የከበርክ ነህ። አናንያ፣ አዛርያ፣ ሚሳኤልም ለእግዚአብሔር ያቀረቡት ምስጋና። የጌታ ፍጥረቶች ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ሰማዮች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የጌታ መላእክት እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ከሰማዮች በላይ ያሉ ውኆች ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የሰማይ ከዋክብት እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ጠልና ዝናም እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ነፋሶች ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። እሳትና ዋይ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ጠልና ጤዛ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ብርድና ውርጭ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ደጋና ቆላ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። በረድና ጉም እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። መብረቅና ደመና እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ምድር እግዚአብሔርን ታመሰግነዋለች። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። በምድር ውስጥ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ጥልቆች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ባሕርና ፈሳሾች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። አንበሪና በውኃ ውስጥ የሚንቀሳቀስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። በሰማይ የሚበርሩ ወፎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። እስራኤል እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የጌታ ካህናት እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። የጌታ ባሮች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው።
መንፈስና የጻድቃን ነፍሳት እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። ጻድቅና ልባቸው ትሑት የሆኑ ሰዎች እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። አናንያ፣ አዛርያና ሚሳኤልም እግዚአብሔርን ያመሰግኑታል። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍ ያለም ነው። አብ ወልድንና መንፈስ ቅዱስን እናመሰግናለን። እርሱ ለዘላለም የተመሰገነ ነው፣ ከፍ ከፍም ያለም ነው። የነቢዩ የዳንኤል ጸሎት። ወደ አምላክ አቀናው፣ ወደ አምላኬም ወደ እግዚአብሔር ጸለይሁ። ተናዝዤም እንዲህ አልሁ፣ ጌታ ሆይ ከሚወድዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ ኀጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል። ከትእዛዝና ከፍርድህም ፈቀቅ ብለናል። በስምህም ለነገሥታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ ጽድቅ ለአንተ ነው፣ እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት አገር ሁሉ የፊት እፍረት ነው። ጌታ ሆይ በአንተ ላይ ኀጢአት ስለ ሠራን ለእኛና ለነገሥታቶቻችን ለአለቆቻችንና ለአባቶቻችንም የፊት እፍረት ነው። በእርሱ ላይ ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱ ላይ ኀጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። እጅግ ክፉ ነገርንም በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌምም ላይ እንደ ተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም። በሙሴም ሕግ እንደ ተጻፈ ይህ ክፉ ነገር ሁሉ መጣብን። ከኀጢአታችንም እንመለስ፣ እውነትህንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህ እግዚአብሔር ክፉ ነገርን ጠብቆ በእኛ ላይ አመጣ። አምላካችን እግዚአብሔር በሚሠራው ሥራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና። አሁንም ሕዝብህን ከግብፅ ምድር በበረታች እጅ ያወጣ እንደ ዛሬም ቀን ዝና ለአንተ ያገኘ ጌታ አምላካችን ሆይ ኀጢአትን ሰርተናል፣ ክፋትንም አድርገናል። ጌታ ሆይ ስለ ኀጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብ በዙሪያችን ላሉት ሁሉ መሰደቢያ ሆነዋልና እንደ ጽድቅ ሁሉ ቁጣህና መዓትህ ከከተማ ከኢየሩሳሌም ከቅዱሱ ተራራ እንዲመለስ እለምንሃለሁ። አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምን ስለ ብዙ ምሕረት ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለህ ስማ፣ ዐይንህን ገልጠ ጥፋታችንንና ስምህ የተጠራበትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስምህ በከተማህና በሕዝብ ላይ ተጠርቶአልና ስለ ራስህ አትዘግይ። የነቢዩ የዮናስ ጸሎት። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አዳመጥክ። ወደ ጥልቁ ወደ ባሕር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድ ሁሉ በላይ አለፉ። እኔም ከዓይን ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ።
ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባሕር በዙሪያዬ ነበረ፣ የባሕሩ ዓሣ በራሴ ተጠምጥሞ ነበረ። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጕድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት። ጸሎቴም ወደ አንተ ወደ ቅዱሱ መቅደስ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። የነቢዩ የዕንባቆም ጸሎት። የነቢዩ የዕንባቆም ጸሎት በመዝሙር። አቤቱ ዝናህን ሰምቼ ፈራው። አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከል ትታወቅ። በዓመት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል። ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለምም ተራሮች ተቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየው። የምድያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቈጥቶአልን? ቁጣ በወንዞች ላይ መዓትህም በባሕር ላይ ነውን? በፈረሶችህና በማዳን ሰረገሎች ላይ ተቀምጠሃልና በቃልህ እንደ ማልክ መክሰፍትህን አወጣህ፣ ቀስትህንም ገተርክ። ምድርን ሰነጠቅ፣ ፈሳሾችን አወጣ። ተራሮች አንተን አይተው ተጨነቁ። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾች ከወጡበት ብርሃን የተነሣ ከሚንቦገቦገውም ከጦር ጸዳል የተነሣ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድክ፣ አሕዛብን በቁጣ አሄድሃቸው። ሕዝብህን ለመታደግ የቀባኸውንም ለማዳን ወጣህ። የኀጢአተኛውን ቤት ራስ ቀጠቀጥክ፣ መሠረቱን እስከ አንገቱ ድረስ ገለጥክ። የአለቆችን ራስ በገዛ በትራቸው ወጋህ። እኔን ይበትኑ ዘንድ እንደ አውሎ ንፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችህን በባሕር በብዙዎችም ላይ አስረገጥክ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሣ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ። የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። የድንግል ማርያም ጸሎት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቶአልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዶአቸውን ሰዷቸዋል። ለአባቶቻችን እንደ ተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቶአል። የካህኑ የዘካርያስ ጸሎት። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ጀምሮ በነበሩት በቅዱሳን በነቢያት አፍ እንደ ተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶአልና። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው።
እንደዚህ ለአባቶቻችን ምሕረት አደረገ። ለአባቶቻችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳኑን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና እንደዚህም የኀጢአታቸውን ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። የነቢዩ የስምዖን ጸሎት። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዐይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስስ ዘይት ነው። ስለዚህ ደናግል ወደዱ፣ ሳበኝ፣ ከአንተም በኋላ እንሮጣለን። ንጉሥ ወደ ቤቱ አገባኝ፣ በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወድዱሃል። እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። እንደ ቄዳር ድንኳኖች እንደ ሰሎሞንም መጋረጃዎች ፀሐይ መልኬን አክስሎታልና። ጥቁር ስለሆንኩ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የእኔን ወይን ቦታ አልጠበቅኩም። ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለምንስ ከባልንጀሮች መንጎች በኋላ ቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ። የፍየል ግልገሎችሽንም በእረኞች ድንኳኖች አጠገብ አሰማሪ። ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መሰልኩሽ። የጉንጭሽ ውበት በከበረ ሉል፣ አንገትሽም በዕንቁ ድሪ ያማረ ነው። ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ንጉሡ በማዕዱ ሳለ የእኔ ናርዶስ መዓዛውን ሰጠ። ውዴ ለእኔ በጡቶቼ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው። ውዴ ለእኔ በዐይን ጋዲ ወይን ቦታ እንዳለ እንደ አበባ እቅፍ ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዐይኖችሽም እንደ ርግቦች ናቸው። ውዴ ሆይ እነሆ አንተ ውብ ነህ፣ መልከ መልካምም ነህ። አልጋችንም ለምለም ነው፣ የቤታችን ሰረገላ የዝግባ ዛፍ ነው፣ የጣሪያችንም መዋቀሪያ የጥድ ዛፍ ነው። ምዕራፍ 2 እኔ የሳሮን ጽጌረዳ የቈላም አበባ ነኝ፣ በእሾህ መካከል እንዳለ የሱፍ አበባ። እንዲሁ ወዳጄ በቆነጃጅት መካከል ናት፣ በዱር እንዳለ እንኮይ። እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬውም በጉሮሮዬ ጣፋጭ ነው። ወደ ወይን ጠጁም ቤት አገባኝ። በእኔ ላይ ያለው ዓላማውን ፍቅር ነው። በዘቢብም አጽናኑኝ፣ በእንኮይ አበረታቱኝ። በፍቅሩ ተነድፌ ታምሜያለሁና ግራው ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳ ዋላም እምላችኋለሁ። እነሆ የውዴ ቃል በተራሮች ላይ ሲዘልል በኮረብቶችም ላይ ሲወረወር ይመጣል። ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዐይን ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ። የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ
ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ። ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን። ውዴ የኔ ነው፣ እኔም የእርሱ ነኝ። በሱፍ አበቦች መካከልም መንጋውን ያሰማራል። ውዴ ሆይ ቀኑ እስኪነፍስ ጥላውን እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋውን ወይም የዋላውን እምቦሳ ምሰል። ምዕራፍ 3 ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግሁት፣ አላገኘሁትም። እነሳለሁ፣ በከተማይቱም እዞራለሁ። ነፍሴ የወደደችውን በጎዳናና በአደባባይ እፈልጋለሁ። ፈለግሁት፣ አላገኘሁትም። ከተማይቱን የሚዞሩት ጠባቂዎች አገኙኝ። ነፍሴ የወደደችውን አያችሁትን አልኳቸው። ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያስኩትም። ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውኩትም። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ። መዓዛም እንደ ከርቤና እንደ ዕጣን የሆነችው ከልዩ ከነጋዴ ቅመም ሁሉ የሆነችው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣችው ማን ናት? እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሣ ሰው ሁሉ ሰይፍ በወገቡ አለ። ንጉሡ ሰለሞን መሸከሚያን ከሊባኖስ እንጨት ለራሱ አሠራ። ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም ሐምራዊ ግምጃ አደረገ። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ። እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን እዩ። ምዕራፍ 4 ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዐይነ ርግ መሸፈኛሽ ውስጥ ዐይኖችሽ እንደ ርግቦች ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ተሸለቱ ሁሉም መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዐይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጮችሽ እንደ ተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደ ተሠራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም መሣሪያ ሁሉ ተንጠልጥለውበታል። ሁለቱ ጡቶችሽ መንታ እንደ ተወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውን እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች። እህቴ ሙሽራ ሆይ ልቤን በደስታ አሳበድሽው። አንድ ጊዜ በዐይኖችሽ ከአንገትሽ ድሪ በአንዱ ልቤን በደስታ አሳበድሽው። እህቴ ሙሽራ ሆይ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽም መዓዛ ከሽቱ ሁሉ። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለ። የልብስሽም መዓዛ እንደ ሊባኖስ ሽታ ነው። እህቴ ሙሽራ የተቈለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር፣ የሽቱ ሳርና ቀረፋ ከልዩ ልዩ ዕጣን ጋር፣ ከርቤና እሬት ከክቡር ሽቱ ሁሉ ጋር። አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስም የሚፈስስ ወንዝ ነሽ። የሰሜን ንፋስ ሆይ ተነስ፣ የደቡብም ንፋስ ና፣ በገነቴ ላይ ንፈስ፣ ሽቱም ይፍሰስ። ውዴ ወደ ገነቱ ይግባ፣ መልካሙንም ፍሬ ብላ። ምዕራፍ 5 እህቴ ሙሽራዬ ሆይ ወደ ገነት የገባው ከርቤን ከሽቱዬ ጋር ለቀምሁ፣ እንጀራዬን ከማሬ ጋር በላው፣ የወይን ጠጄን ከወተቴ ጋር ጠጣው።
ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ፣ ርግቤ መደምደሜዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሣው፣ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበረ። ነፍሴ ከቃሉ የተነሣ ደነገጠች። ፈለግሁት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዐይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አመላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሣ መታመሜን ንገሩት። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። ራሱ ምዝምዝ ወርቅ ነው፣ ቆንዳላው የተዝረፈረፈ ነው። እንደ ቁራ ጥቁረትም ጥቁር ነው። ዐይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደ ታጠቡ በፈሳሽ ውሃ አጠገብ እንደ ተቀመጡ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ናቸው። ከንፈሮቹ እንደ አበቦች ናቸው፣ የሚፈስስ ከርቤንም ያንጠባጥባሉ። እጆቹ የብሪሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደ ሠራው በሰንጴር እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝ ወርቅ እንደ ተመሠረቱ እንደ እብነ በረድ ምሰሶች ናቸው። መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው። ምዕራፍ 6 አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ነው? ውድሽ ወዴት ፈቀቅ አለ? ውዴ በከንቱ መንጋውን ያሰማራ ዘንድ አበባውን የሚሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ። እኔ ውዴ ነኝ፣ ውዴም የእኔ ነው። በሱፍ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈሪያለሽ። አውከውኛልና ዐይኖችሽን ከፊቴ መልሺ። ጠጉርሽ ከገላድ እንደ ወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደ ወጡ ሁሉ መንታ እንደ ወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። በዐይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደ ተከፈለ ሮማን ናቸው። 60 ነገሥታት 80 ቁባቶች ቁጥር የሌላቸው ቆነጃጅት አሉ። ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ነገሥታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት? የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድኩ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ። ምዕራፍ 7 አንቺ ሱላማጢስ ሆይ ተመለሽ፣ ተመለሽ፣ እናይ ዘንድ ተመለሽ፣ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ መሃናይም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽስ በአንጥረኛ እጅ እንደ ተሠሩ እንደ ዕንቁዎች ይመስላሉ። እንብርትሽ የወይን ጠጅ እንደማይጎድልበት እንደ ተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባም እንደ ታጠረ ነው። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዐይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት
እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽም ጠጉር እንደ ሐምራዊ ሐር ነው። ንጉሡ በሹርባው ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመትሽ የዘንባባ ዛፍ ይመስላል። ጡቶችሽም የወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ እወጣለሁ፣ ጫፎቿንም እይዛለዋል። ጡቶችሽ እንደ ወይን ዘለላ፣ የአፍንጫሽም ሽቱ እንደ እንኮይ ናቸው። ጉሮሮሽ ለወዳጄ እየጣፈጠ እንደሚገባ የተገኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞት ወደ እኔ ነው። ውዴ ሆይና ወደ መስክ እንውጣ፣ በመንደሮችም እንደር። ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርግጎ ሮማኑም አፍርቶ እንደሆነ እንይ። በዚያን ውዴን እሰጥሃለሁ። ትርንጎች መዓዛን ሰጡ፣ መልካሞችም ፍሬዎች ሁሉ አሮጌው ከአዲሱ ጋር በደጃችን አሉ። ውዴ ሆይ ሁሉን ለአንተ ጠበቅሁልህ። ምዕራፍ 8 አንተ የእናቴን ጡት እንደ ጠባ እንደ ወንድሜ ምነው በሆንክ! በሜዳ ባገኘሁ ጊዜ በሳምኩ፣ ማንም ባናቀኝም ነበረ። መርቼ ወደ እናቴ ቤት ባገባው፣ በዚያም አንተ ባስተማርከኝ። እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣሁ ነበረ። ግራው ከራሴ በታች በሆነች ቀኙም ባቀፈችኝ ነበረ። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት እንዳታነሳሱትም አመላችኋለሁ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማናት? ከእንኮይ በታች አስነሳው። በዚያ እናትህ ወለደችህ፣ በዚያም ወላጅ እናትህ አመጣችህ። እንደ ማኅተም በልብህ እንደ ማኅተም በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና ቅንዓትም እንደ ሲኦል የጨከነች ናትና። ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷም ቅጥር ብትሆን የብር ግንብ በላይዋ እንሠራለን፣ ደጅም ብትሆን በዝግባ ሳንቃ እንንከባከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያን ጊዜ በፊቱ ሰላምን እንደምታገኝ ሆንኩ። ለሰሎሞን በብልኤሞን የወይን ቦታ ነበረው። የወይኑ ቦታ ለጠባቂዎች አከራየው። ሰው ሁሉ ለፍሬው 1000 ብር ያመጣለት ነበረ። ለእኔ ያለኝ የወይን ቦታ በፊቴ ነው። ሰሎሞን ሆይ 1000 ለአንተ 200ም ፍሬውን ለሚጠብቁት ይሆናል። በገነቱ የምትቀመጪ ሆይ ባልንጀሮችሽ ያንቺን ቃል ያደምጣሉ። ቃልሽን አሰሚኝ ውዴ ሆይ ፍጠን። በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን።